እንዲሁም የዘር ልዩነት በሚመለከት ረገድ Rastafari is the prince of peace. Handu zar khalilau zar yibaltal inshallah yemibalaw imnet waga ndiyata hono kaltowgede andager ust andenya na hulettenya deraja degnet kaltaserraza and sew bekwadaw qalem bicha rastafari yemebtu megwadel kalqara lehullum sew yezar lignet sait tasir ኩሪን ኢኮኖሚክና ተመሳሳይ ሰብአዊ መብት ካተሰጠው ነዚህ በዚህ ከዚህ በላይ የተዘረዘሩት ሁሉ ከተፈጸመበት ድረስ ሁላችንም የምንደግምለትና የምንመኘው ያለም በደንብ መተዳደር ይደረስበት የማይቻልና እንደዚሁም ዓለም ላይ ሰላም ጸንቶ እንዲኖር የምናደርገው ሙከራ ሁሉ ባዶ ምኞትና መና ሆኖ የሚቀር ግብ እንዳይሆን የሚያሰጋ መሆኑ አስተምሮናል። በደቡብ አፍሪካ፣ ባንጎላ፣ በሞዛምቢክ የሚገኙ ወንድሞቻችን ካሉበት የባርነት ቀንበር ነጻ አስተወጡ ድረስ መላው አፍሪካውና እስያኖች በዓለም ሸንጎ በኩልነት ደረጃ ድምጻቸው እስኪገመጥ እስኪደመጥ ድረስ የአፍሪካና የእስያ ክፍለ ዓለም ሙሉ ሰላም አላቸው ለማለት አስቸጋሪ ይሆናል። ለሁሉም ሰው የዘር ልዩነት ሳይታሰብ እኛ አፍሪካውያን ትግላችንን አናቋርጥም። በመጨረሻም መልካም መጥፎን ድል እንደሚነሳና እኛም እንደምናሸንፍ ትርጥር የለው። የዘር ልዩነትና ጭቆና የቅኝ አገዛዝ መሰረቱ ኢኮኖሚክ ነው። እንደዚህም አሰቃቂ ተግባሮች የሚወገዱት በኢኮኖሚክ መሳሪያ ነው። በአዲስ አበባው የአፍሪካ መሪዎች ጉባኤ አፍሪካ አገሮች ዋና በቅኝ አገዛዝ ስር የሚገኙት አፍሪካውያን ካሉበት የባርነት ቀንበር ነጻ ለማውጣት በሚያደርጉት ትግል እንዲረዷቸው በማለት በገዢዎቻቸው ላይና ሙሉ የኢኮኖሚ ሳንክሽን እንዲደረግ ወስነው በስራ ላይ አውለውታል። ወደ ማስተር መንገድ የሚመራቸው ስለሚመስልን ከማህበሩም አላማዎች ጋራ የሚስማማ ስለሆነ መላው የተባበሩት መንግስታት አባሎች ተቀብለውት ስራ ላይ እንዲያውሉ ታጥቀን አደራ በማለት እንለምናለን። ሌላ ምርጫ ካለ የደቡብ አፍሪካና የፖርቱጋል መንግስታት አገሮቻቸውን በኢኮኖሚ ረገድ ለማድከም የሚፈልጉ አይመስልንም። ድልስ እናገኝ ጊዜ ታልፍ የሚቻለንን ሁሉ እናደርግ። ደስ የማይል እርምጃ ከመውሰድ እንዳን። በዛሬው ጊዜ ታላላቅ መንግስታት እንኳ እድላቸውን የመወሰን ስልጣን በእነሱ እጅ ብቻ እንዳልሆነ ማስተዋወስ ይገባቸዋል። ሰላም እንዲኖር የሁላችንም ተባብሮ መስራት ይጠይቃል። Oh, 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 oh.
መስራት የሚችለው ማን እንደሆነ ይታወቃል የሁላችንም እድል አንድ ነው ወይ መጥፋት ወይ መዳን ሁላችንም ጥፋትን አንፈልግም ሁላችንም የዚችን ዓላማችን ላይ ድንቁርናና ድህነት ችጋርና በሽታ እንዲወገዱ እንፈልጋለን ሁላችንም የሰው ዘር የኒውክሌር ጦርነት እንዳይደርስበት እንፈልጋለን And shall return as king of kings, lords of lords, conquering line of tribe of Judah. We know that no one else could come in his name except his imperial majesty, Emperor Elias Selassie, who had revealed himself as Christ, his kingly character. DJ Iman. Bro, choir!